በዚህ ቤተሰብ ውስጥ በ8222 ጠይቁን ሲሉ ጠርተውናልና ምን አለ ምንድነው ከዚህ ቤተሰብ ምን እናገኛለን የሚለውን አብረን ነው የምንመለከተው። በነገራችን ላይ በዚህ አሁን በመንገባበት ቤት ውስጥ ከሰባ በላይ ሰዎች ቢኖሩም አንድ ሰው ብቻ ነው ፋና መሐላቸው እንደሚገኝ የሚያውቀው። ስለዚህ አብረን ገብተን ስሜታቸውን እንመልከት። ቀድም ያለን እናንተ እንዴት ናችሁ? እንዴት ዋላችሁ? እንዴት ናችሁ? ሰላም ሰላም። እንዴት ዋላችሁ? እንደምን ዋላችሁ? ተከተሉኝ። እንዴት ዋላችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። ዳሽ እንዴት ነው? እንደምን ደህና ነው? ሚያዚያ ወቅት የሰርግ ወቅት ነው። ዛሬ የተገኘንበት እንግዲህ ከሰርግም ሰርግ ልጆች ወላጆቻቸውን የ60ኛ ዓመት የጋብቻ በዓላቸውን ነው እያከበሩ የሚገኙት። ፋና ቀለማት ቤተሰብ ጥየቃ ከዚህ ቤተሰብ ጋር ነው አብራችሁ ጥሩ ቆይታን የሚያሳልፈው። በፋና ቀለማት የቤተሰብ ጥየቃ ሰዓታችን እሁድን ሰንበትን እንዲህ ባማረ መልኩ እዚህ ቤተሰብ ውስጥ ተገኝተናል። ተመልካቾቻችን እነማን ናቸው የሚለውን ትተዋወቃላችሁ። ግን አንጋፋ የትዳር አጋሮች 60 ዓመት ያህል ለጋብቻ አንድ ላይ ቆያችሁት አይደል? ራሴን አላስተዋወቅኩም፣ እንደምመጣም አታውቁም ነበር። ከፋና ቀለማት ቤተሰብ ጥየቃ የሚባል ቤተሰባዊ ቆንጆ ፕሮግራም አለን። በቀጥታ ስርጭት አሁን የዓለም ሕዝብ ነው እየተመለከተ ያለውና የእናንተን የህይወት ተሞክሮ ለተመልካቾች ነው የምናጋራው። እስኪ ራሳችሁን አስተዋውቁኝ። ስሞትን ይንገሩን። እኔ አቶ መለሰ አስረስ እባላለሁ። እሺ ጋሺ፣ ባለቤቶስ? አበበች አዳሙ ትባላለች። ቀረብ አድርገው ያውሩኝ ማወራው። አበበች አዳሙ ትባላለች። ስንት አመቶት ነው ጋሺ? እኔ 82 82 እርሶ ስንት አመቶት ነው እናቴ? 76 76 ሙሽራ አይናፋር ነው ይባላል። እናት ያፈሩ እንዴ? ሙከራ ነው ሙከራ። እንደው ከ60 አመት በፊት የነበረውን የትዳር ጥምረት እስኪ ያጫውቱኝ እናቴ። እንግዲህ በገጠር ዓለም ነው እንግዲህ አብረን አድገናል። እዛው ሰፈራችንም አንድ ነው። ተጋባን፣ ወደ አዲስ አበባ እህሏችን መጣ። 50 አመት ያልፈናል እዚህ ተመጣንም። እግዚአብሔር ይመስገን እዚህ ደርሰናል። ልጅ በመዳሪያ ወግማ ረግማ ያሳቶት ላይ እርሶ በልጆቹ ወግማ ረግ እያዩ ነው፣ ስሜቱ ምን ይመስላል? ደስ የሚል ነው። ፈጣሪ እንግዲህ እህልዋችን ወደዚህ ያመጣው። ስንመጣ ደግሞ ጌታ ባረከልን እችን አካባቢ እችን ቦታ እዚህ ትኖራላችሁ ብሎ በጃንሆይ እድሜ ነው እንግዲህ እዚህ የምንኖረው። እዚህ ላደረሰን ክብር ምስጋና ይድረሰው ለፈጣሪ ነው ለፈጣሪ። ከአባባ ይልቅ እማማ በደንብ ያወራሉ አይደል? እርሶን ልጠየቅ፣ እንዴት አድርገው እንዳጩ፣ ስለ ባህላዊ ስርዓቱ። ከምስራቅ ጎጃም አካባቢ ነው የታወቃችሁት? አዎ። ማይኮን ቀረብ ያልኳት። አካባቢያችንም አንድ ነው። አካባቢ አንድ ነው። ባህል ደግሞ አለ አይደለ? ጋብቻ በቤተሰብ ነው የሚተጫጨው። እስኪ ያኔ የነበረ የጋብቻ ስርዓት ምን ይመስል ነበር? የጋብቻ ስነ ስርዓት እንደ አዲስ አበባ አይደለም። ገጠሩ ትንሽ ለየት ያለ ነው። እንዴት ነው የታጨሉት? ልጅ ለልጅ በወላጅ ነው? አዎ በወላጅ ነው እንጂ እኛም አንተዋወቅ። ለመጀመሪያ ጊዜ ሲያዩ ባለቤቶትን ምን ተሰማው? አይደለም ለጋብቻ ቀርቦ ነው ለመጀመሪያ ሲያዩ ምን ተሰማው? ቆይ አንዴ ይቅርታ፣ ስልክ ዝጉልኝ አባባዬ፣ ይቅርታ። እሺ እሺ፣ በኋላ ትደውላላችሁ። ኮፍያዋም ወለቀች። ልጅ ነው ፕሮቶኮል ያልኩት። እኔ ሚስቶትን ካገኙና ለመጀመሪያ ጊዜ ሚስቶትን የእርሶ ሲያረጉ የማያውቋት ናት፣ ምን ተሰማው? እንዴት አገኟት? በሰው ነው እኛ መቼም አንተዋወቅም። በሰው ነው እንዲህ ያለች ልጅ እንዲህ አልጎታለች ምናምን ተብሎ ተጠይቆ ዘመድ ሄዶ ተልቆ ለምኖ ነው። እኛ ግን አንተዋወቅም።
የተጋባን ጊዜ ሊታወቅ። እስኪ ወደ ልጆች ልምጣና ከልጆች መሀል የመጀመሪያ ልጅ አይደል? እስኪ እንያዝና እንተዋወቅ። ስለ ወላጆችሽ፣ እዚህ ግቢ ስላለው ቤተሰባዊ ህይወት እዚህ ውስጥ ማየው እንዳለ ቤተሰብ አክስት፣ አጎት፣ ወንድም እህት አይደል? በጣም ደስ ይላል ህብረታችሁ። እና ይህንን ሀሳብ እንዴት አሰባችሁት? ዝግጅቱን እንዴት ተደረገ የሚለውን እስኪ እንጫወት። እኔ አበባ መለሰ እባላለሁ። በእውነት ነው አባቴ ያው ልጆች ይወዳል፣ ቤተሰቡን ይወዳል። የወንድሞችን ልጆች ወገኖችን ቁም ነገር አድርሷል እና በዛም ምክንያት ይሄን ነገር ለማዘጋጀት አስበው ይሄን ነገር ሊያዘጋጁለት ፈቅደው ነው የሆነለት ማለት ነው። እሺ። እና በጣም አባታችን ወገን ሰብሳቢ ቤተሰብ አፍቃሪ ነው። እናታችንም እንደዛው ጥሩ እናት ናት። በጣም በጣም ጥሩ እናት አለችን። እንወዳታለን። በቃ አባታችንም እንወዳለን። ለዚህ ያበቃን አምላክ ክብር ምስጋና ይገባዋል። ቤተሰቦቻችን በጣም ነው የምናመሰግናችሁ። በጣም በጣም ውለታችሁን እግዚአብሔር ይመልሰው። በጣም ስላሰባችኋቸውን ቤተሰቦቻችንን ስለወደዳችኋቸው እናመሰግናለን። በቃ በተረፈ እንግዲህ እግዚአብሔር ይስጥልን ቤተሰቦቼን። እግዚአብሔር ጤና፣ ፍቅር፣ ሰላም ይስጣችሁ። ለዚህ ቀን ላደረሰን አምላክ ክብር ምስጋና ይገባዋል። ተመስገን። ልጆች ሶስት ናችሁ? አዎ ሶስት ነን። አዎ ሶስት ነን። እኮ ሶስት ያሉትን ያወራሁት። አንዷ እኔ አበባ መለሰ እባላለሁ፣ ሁለተኛ ብርሃን መለሰ እባላለሁ፣ ሶስተኛ ወንድማችን በስራ ምክንያት አልተገኘም። በህይወት የሌሉ ወንድሞቻችሁ ልጆች ግን እዚህ እንዳሉ አውቃለሁ። የልጅ ልጅ ማለት ነው? አሉ፣ የልጅ ልጆች አሉ። በጣም እግዚአብሔር ይመስገን አባቴ ለቁም ነገር አድርሷቸዋል። አግብተው የልጅ ልጅ ልጅ አይተዋል። እግዚአብሔር ይመስገን። ደስ ይላል። በጣም ደስ ይለኛል። ከልጅ እናት ቤተሰብ ሲባል ብዙ ጊዜ እናት፣ አባት፣ ወንድም፣ ልህት ነው አይደለ? ከዛው ባሻገር ግን የወንድም ልጆች አሉ አይደል? አሉ። እህት ወይስ የወንድም ልጅ? የወንድም ልጅ። በዚህ ፕሮግራም ነው የተገናኛችሁት ወይስ እንዴ መገናኘት ልማድ አላችሁ? በመጀመሪያ ወይዘሮ ይብዳር ጫና ያለው አስረስ ባላለው የአቶ መለሰ አስረስ የታላቅ ወንድም ልጅ ነኝ። የመጀመሪያ አንጋፋ ልጅ ባልሆነም ታላቅ እህቴ እዚህ ጋር አጠገቤ አለች። ተስፋነሽ ጫና ያለው ትባላለች። እኛ ሁል ጊዜ ይህን ቤተሰብ በጣም ነው የምናፈቅረው። በጣም እንወዳለን፣ እናፈቅረዋለን። በአንዳንድ መልኩ ሳይሆን ሁሌም በዓል ሲመጣ እንዲሁ ፕሮግራም ፈልገን እንገናኛለን፣ እንጫወታለን። ይሄ ፕሮግራም ይሄ ቤተሰብ በጣም ፍቅር ያለው ቤተሰብ ነው። ስለዚህ አጎታችን አቶ መለሰ አስረስ፣ እናታችን ወይዘሮ አበበች አዳሙ፣ ሁለቱንም እድሜና ጤና ይስጥልን። እናመሰግናለን፣ እናፈቅራቸዋለን። ልጆች ወላጆች ልጆችን ይመርቃሉ፣ በተቃራኒ ልጆች ወላጆችን እየመረቁ ነው። ዛሬ ጋሼ እስኪ እርሶ ልታወቁት፣ የያዙችን ከፍ አድርገው ልታወቁት እስኪ። እኔ ገዳሙ አለ እባላለሁ። እሱ ወርቄ ንጉሴ ልጅ ነው። እኔ የዋለ ንጉሴ ልጅ ነኝ። ያው አጎቴ ነው። ያው አምና እንደዚህ ሲያደርጉ ሳይጠሩ ቀርተው ዘንድሮ መጥቻለሁ። አኩርፈው ነበር እና ያው ዘንድሮ መጥቻለሁ ለአጎቴ። ይሄ ተመልሰው ተወለዱ ማለት ነው። ክብር ምስጋና ይግባው ለዚህ ላደረሳቸው እቴና አባቴ ወንድሜን እዚህ ለክብር ምስጋና ያደረሳቸው ክብር ምስጋና ይግባው ለእግዚአብሔር። ዛሬ ነው የመጡት ለዚህ ፕሮግራም? አዎ። ከየት ቦታ ነው የመጡት? ከደጀን። ከደጀን? ከጎጃም። ከጎጃም ደጀን? አዎ። ዋው ደስ ይላል። አዲስ አበባ እንዴት አገኘዋት? ይህንን ፕሮግራም እንዴት አዩት? በጣም በጣም አየሁት፣ ደስ ብሎኛል። ደስ ይበላቸው። አሁን እህቶቼና ወንድሜ ተወልደዋል ተመልሰው ማለት ነው። ክብር ምስጋና ይግባል። አሜን አሜን አሜን። ምለዋለኝ እያለች ነው እና እሺ። በመጀመሪያ ስሜን ማስተዋወቅ እፈልጋለሁ። የታላቅ ወንድሙ የጫን ያለው አስረስ ልጅ ነኝ። ባጭሩ ለመግለጽ ያህል አጎታችን መልካም ዘር የዘራ አባት ነው። አባትም መካሪ፣ ሰብሳቢ፣ እንደ ትልቅ ሾላ ማረፊያችን ነው እና እግዚአብሔር ደግሞ በመልካም የዘራውን አብዝቶ እንዲያጭድ አድርጎታል። ጋሽዬ እድሜና ጤናውን እማዬ 1000 ዓመት ከዚህ በኋላ እመኝላችኋለሁ። ወርቃማ ዘመንን እለምናለሁ ከጤና ጋር። ሰብሳቢዎቻችን አትለዩን፣ ቆዩልን እላለሁኝ። አጋጣሚን ተጠቅሞ ቤተሰብ ሲዝናና ሲደሰት እንዲህ ሲያከብር ሲመራረቅ ማየት ደስ ይላል፣ ያስደስታል። ሁሉም የሚኮርጀው ሁሉም የሚቀናው ነው። ዛሬ በዚህ በአልፋና ማህላችሁ ስለተገኘ ምን ተሰምቷችኋል? በጣም ደስታ፣ በጣም ነው ደስ ያለኝ።
እማዬ ኑሪልኝ፣ እወድሻለሁ እማዬ በጣም። እግዚአብሔር ጤና ይስጥሽ። ጤናሽን ነው የምፈልገው እኔ እውነት። አቤም እወድሃለሁ እጅግ በጣም እማዬ። አይዞሽ፣ በጣም ነው የምወድሽ እማዬ። ማልቀስ አይቻልም፣ አይቻልም። ደስታ ቀን ላይ ለቅሶ የለም። እማዬ ስምሽን አልነገርሽንም። ብራኔ እወድሻለሁ እወድሻለሁ ትላለች። ከዚህ በፊት እወድሻለሁ ብላ ታውቃለች ወይስ ዛሬ ቴሌቪዥን ስለመጣ ነው? አዎ፣ የመጨረሻ ልጅ ናት፣ ብርቅ ናት። እሺ፣ እወዳታለሁ። እኔም ትንሽ ቆየት ብዬ ስለወለድኳት እሷም ታፈቅረኛለች። እኔም ለየት ያለ ፍቅር አለኝ። አስተማሚ ናት፣ ትደርስልኛለች ቶሎ ቶሎ። መቼም ከሁሉም እንግዲህ አንዳንድ ለየት ለየት ያለ አለ አይደል? ከልጅስ ልጆቹ እንዳያኮርፉ አያኮርፉ። እሺ፣ ሰላም ባለቤቶትንስ ያለውትን ፍቅር ግለጹ እስኪ። በዚሁ ትልቅ ሰው በደንብ እንዲህ እወድሻለሁ እወድሃለሁ ፍቅር ምናምን ሲገላለጽ እኔ ደስ ይለኛል፣ እና እስኪ ተገላለጹ። እወድሃለሁ፣ አከብረዋለሁ፣ እዚህ ድረስ መድረስ አሁን ዘበን ትዳር ማለት በጣም ይከብዳል። አችሎ መኖር በጣም ደግ ነው። እግዚአብሔር ሲሰጥ ነው ታዲያ ልቦና ስጦታው ብዙ የፈጣሪ ስራ ነው። እኔ እና እሱ በአንድ ቀይ ተፈጥረን የተጋባን ሰዎች ነን። ብንመጣም ደግሞ አልከፋንም፣ አላጣንም፣ ምን አላልም። ሰው ወዶን፣ ጎረቤት ወዶን ተከባብረን የምንኖር ሰዎች ነን። አምላክ ምስጋና የደረሰው። እኔ ለእግዚአብሔር የምሰጠው ነገር የለም፣ ምስጋና ብቻ ነው። መድኃኒዓለም ትንሽ ጤና የለኝም፣ ጤና ይስጠኝ። ጤና ይስጣችሁ በሉና ለምኑልኝ። እዚህ ላደረሰን ሆኖ ሆኖ መቼም ከዚያች መንገድ የሚቀር የለም። እነኚህ ልጆችን ያሰቡትን የዋሉትን ውለታ የሰሩትን ጉልበታቸውን ገንዘባቸውን በትነው ለዚህ ያደረሱን ለቁም ነገር እነሱንም ያብቃቸው መድኃኒዓለም። እኛንም ደግሞ ለወግም ለማረዳ አድርሶ ጌታ ፈጣሪ ወደዚያው ይወስደናል። አትቀርምናችን ነው። አሜን። አባዬስ እስኪ ፍቅር ይግለጹ ለሚስቶት የሚሉት ካለ። ከልጅነታችን ጀምረን አብረን ነው የተዋደድነው፣ ተዋደን ነው የደረስነው። እሷን ከፍ ያድርጉልኝ። እሺ። እና ከዚያን ጀምሮ አንድ ቀን ጠብ የለም፣ አንድ ቀን ጉርጉሮ የለም። በፍቅር ነው እዚህ የደረስነው። 60 ዓመታችን ነው ከተጋባል እና በዛን ጊዜ ጠብም የለ ምንም የለ። ልጆቻችንም ምቾዎች ናቸው። የወንድሜ ልጆች ምቾዎች ናቸው። የአጎቴ ልጆች ምቾዎች ናቸው። እግዚአብሔር እነሱን ያሰንብትልኝ፣ እነሱን ያሰንብትልኝ፣ እነሱን ያሰንብትልኝ። ይሁሉ እኔ ምንም ያደረኩት ነገር የለም። እነሱ ናቸው የአጎቴ ልጆች፣ የወንድሜ ልጆች፣ የልጅ ልጆች። እግዚአብሔር ባርኮ ሰጥቶኝ ብቻ ትንሽ ቅር የሚለኝ ወንድሜ ትንሽ ወንድሜ ሳ የቀረ ነው። የወንድሜ ልጆች ትንሽ ቢቆይልኝ ኖሮ የኔን እድሜ ቢያገኝ ኖሮ ጥሩ ነበር። አላገኝም፣ ጥሎኛል። ይኖራል ጋሼ። አይዞን አይዞን። ግጥም ገጣሚ አለ መሰል ከቤተሰብ ውስጥ ደስታ ነው። ስለዚህ በተቻላችሁ አቅም ራሳችሁን ትንሽ እሺ፣ እሺ፣ ቁጭ በይና ቁጭ በይና። ለዚህ ቀን ላደረሰን እግዚአብሔር ክብር ምስጋና ይዛለሁ። እሺ ጋሽዬ፣ ለዚህ ከረዘም አቋርጣለሁ፣ ደቂቃ አይኖርም። እሺ። በነገራችን ላይ ይሄ ችሎታ ዛሬ ነው ተደብቆ የከረመ ነው፣ ዛሬ ነው የተገኘው። ግጥም ስፖንሰር ታረጓታላችሁ፣ ታሳትማለች። እሺ እሺ፣ ይጨርስ። የሁለቱ 60ኛ ዓመት ጋብቻ ምክንያት በማድረግ ነው የተገጠመው። አጭር ግጥም ናት። አበበች አዳሙ እና መለስ አስረስ ስመ መልካሞቹ እናት አባታችን ከጎጃም እስከ አዲስ የጎፋ አድባሮቹ የሁሉ ምልክት ማንንም ብንጠይቅ ይመልስልናል በእውነት በኩራት የደጋጎቹና የስመ ጥሮቹ የአሾላ ያለበት ሁለቱም አንድ ሆነው እድሜ ለዚህ ሲደርስ ለሀያሉ ጌታ ለቅዱስ እግዚአብሔር ምስጋናን እናድርስ። ተመስገን ጌታችን ወልደ ማርያም እማይ ካፏሳት ላይ የምትል ሁሌ መድኃኔ ዓለም ይኸው በእድሜ ባርከህ ለዚህ ያደልካቸው ክበር ለዘላለም።
እመይም ጋሽዬም እስኪ ልንገራችሁ እንዲህ በበረከት እኛን ሰብስባችሁ እንኳን በዚች ዕለት ይህን ታላቅ ደስታ ለማየት በቃችሁ። ቤታችሁ የአብርሃም እንዲሁም የሳራ ስላሴ ያሉበት የጌታችን እናት መብርሃንም የምትጠራበት ቅዱስ ገብርኤልም ቅዱስ ሚካኤልም ማበረ ስላሴ የሚዘከሩበት እንደ ሰፊ ዋርካ ሁሉም የሚያርፍበት ተርቦ ተጠምቶ የሚገባ እንግዳ እፎ የሚልበት ያበባ የጸጌ እንዲሁም የብርሃን በረከት ያለበት እናታችን ኩካን ደጉ ዘላለምም የሚዘከሩበት የእግዚአብሔር ጸጋ እንዲሁም ምረቱ ከላይ ያረፉበት ልጅም ልጅም ዘመድ ተቧችሁ እንደ ምሽት ኮከብ እንደ ጨረቃዋ ብርሃን ፈንጥቃችሁ የማለዳ ጮራ እንደምትፈነጥቅ ፀሐይዋ ደምቃችሁ እነሆ ከቀደም በእያንዳንዳችን ላይ በብልሃት ዘርታችሁ ይኸው በዚች ቀን ልትመሰገኑ በልደት ቀናችሁ አብዝቶ ማትረፍን አብዝቶ ማጨድን ጌታ አደላችሁ በአምላካችን ጸጋ እንዲያሸብርቃችሁ ጌታ ለመንግስቱ ለክብሩ አይቷችሁ እኛም አርያ ነን ኑሮ ህይወታችሁ ለኛም አርያ ነው ህይወት ኑሯችሁ እኛም እንላለን እድሜ ከጤና ጋር አምላክ ያድላችሁ እንኳን ለዚህ ክብር ለዚህ ወግ በቃችሁ እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ ወስብሐት ለእግዚአብሔር ወስብሐት ለእግዚአብሔር ወስብሐት ለእግዚአብሔር እግዚአብሔር ይመስገን አሜን አሜን ግን ግጥሜ እንዴት ነው እንግዲህ የቤተሰብ ጥያቄያችን በዚህ አንጋፋ ትዳር ብዙ ዕውቀትና ትምህርት ከትዳር ብዙ ተሞክሮ የምታገኙበት ነው ትዳር ሲበረክትና እንዲህ እድሜ ሲኖረው ደስ ይላል ቤተሰብ ጥያቄያችን ለዛሬ በዚህ ሊያበቃ ነው የምለዋለኝ ስላሉ ግን ነፍጌ መውጣት ከብደኛልና የሳቸውን መሰናበቻ ንግግር አደርጋለሁ እስቲ እሺ የናስ ሲባል እሺ ያውሩሳቸው ቢላካል አሁን ምንድነው ልታዳምጡኝ እርግጥ ያጋባኋቸው እኔ ነኝ ትልቁ ወንድሟና እኔ ማበር እንጥጣለን መድኃኔዓለምን አሁን እዚህ ቆይቶ ተመረገታው ጋር መጥቶ እዚህ ቆየ ሲመጣ እሷ ተሆነዋለች እሱ ይሆናታል ብለን ወንድሟና እኔ ያጋባናቸው እኔ ትንሽ ወንድሜ ትልቁ ነኝ እኔ አሁን አጋባናቸው እንቅፋት ሳገኛቸው ምንም ሳይሆኑ ይዟት መጣ እዚህ ደረሱ ምንም አላጡም ምንም እንዳልሆኑ ደና ይኖራሉ የተሰዋቸውን እየመሩ እየረዱ ደና ይኖራሉ ጥሩ ቀንቷቸዋል እዚህ ያበቃቸው ክብር ይመስገነው አዎ ክብር ይመስገነው ክርስቶስ ከነሱ ይሁን አሜን መንግስተ ሰማያትን ያውርሳቸው አሜን እዚህ ደህሰዋል እዚህ በቅተዋል በጣም ጥሩ ደስ የሚል ነው እነሱ ደስ የሚል የቤተሰብ ጥያቄያችን እንግዲህ ዛሬ በዚህ መልኩ ከዚህ ቤተሰብ ጋር ሳልፋል